እስካሁን ያልታየ ግን ችግር ሆነ። አሁን የሞዴስን ችግር ስታዩ ስሙን እንኳን ለመጥራት ይከብዳል። እንደውም አንድ ነገር ልንገርሽ፣ አንድ ጓደኛችን መጣ እንዴ ተሰብስበንና ካርድ አውጣና የስልክ ካርድ የሚፈልጋል እኔ የመስመር ስልክ ስላልሆንኩ ምናምን አለ። እንዴ የመስመር ስልክ ካልሆንኩ ለምን ገዛው አልነው። አይ ባለቤቴ ሞዴስ ግዛ ብላይ ሱቅ ገባውና ልጠይቅ ባለ ሱቅ ሞ ስል ሰው ልዞር ብሎ ሲያይ ሞባይል ካርድ ይኖርሃል ብዬ ነው የሞባይል ካርድ ገዝቶ መጣ አለ ፍላጎቱ። ሞዴስ የሚል ቃል ካፉ ለማውጣት ከበደው። ይሄ አይነት ተጽዕኖ ባለበት ሀገር ላይ እንዲህ አይነት ፋብሪካ ገንብቼ የሴቶቻችንን ችግር እፈታለሁ ብሎ ማየት ያልታየ ነገር እንደማየት ነው። ከዛ አንጻርነቱ ለመናገር የኛም ብሔራዊ ጀግና ነሽ ልልሽ ነው። እንዴ ቺታሪ ከመሰገናለሁ። ከዛ ውጪ $100,000 ትሸልመሻል። ያቺ $10,000ን ጨምሮ $110,000 ምን ልታረጊ ያሰብሽ? ያ $110,000 እንግዲህ ለበጎ አድራጎት ሰጥቻለሁ። ያ በጎ አድራጎት ድርጅት ዲግኒቲ ፒሪየድ ይባላል። ዲግኒቲ ፒሪየድ ከኛ እንዲሰራ የተቋቋመ ድርጅት ነው። ይህንን ፋውንድ ያደረጉት ይህን ድርጅቶች ባልና ሚስት ናቸው። እነዚህ ሰዎች ከኛ ጋር በመስራታቸው እስካሁን ድረስ ከ300,000 በላይ የግንዛቤ ለውጥ አመጡ። ከ150,000 በላይ ሴቶች ልጆቻችን የሞዴስ ተጠቃሚ አረጉ። ስለዚህ አመቶ 10 አሁንም ፋንድሬዝ እየተደረገ ነው። እየቀጠለ ነው። የሚቀጥለው ሁሉ ገንዘብን 5 ሳንቲም የሚያገኝበት ነገር የለም። መቶ ወደስ አይከባል ሞዴስ ተገዝቶ ነው። ባለፈው አሁን አንድ ወንድ የማስታወቂያ ሰራተኛ ነው የሞዴስ ማስታወቂያ ሰራ እና እንትን ሞዴስ ይመቻል ምናምን ያለን የሚያወራውና እንዴት ወንድ ያስተዋውቃል ተብሎ ተወገዘ። በዚህ ጉዳይ ላይ ለምሳሌ አንድ ወንድ የሞዴስ ማስታወቂያ ሲሰራ አንቺ ብታይ ካውጋጆቹ ወገንሽ? ኦፍ ኮርስ ናት። ለምን ተብሎ ዩ ኖ ይሄኮ ወንዶችም የተፈጠራችሁት እኮ የወር አበባ ስላለ ነው። አንዳንድ ጊዜ እንረሳዋለን እኮ ሴቶች እኮ ፕሮዳክቲቭ ብቻ መሆን ሳይሆን ሪፕሮዳክቲቭ ሮልም አለን። ያ ሪፕሮዳክቲቭ ሮል አንዱ የሱ ጸጋ ናችሁና ሁሉም ሂማኒቲ እንዲቀጥል እናረጋው እኮ ሴቶች ነን። ይሄንን ነው ወንዶች የሚያስፈልገው። እንደም ወንድ ቢያርጋው ይሄንን ታቡ ብሬክ የሚያደርጋው ወንድ ቢተዋወቅ ነው። እንዴት ነው? ስለዚህ this is the power next time ሰይፉን እንደማስተዋውቀው ባለሙሉ ተስፋ ነኝ። የሞዴስ ማስተዋወቂያ ያሰራለሁ በቃ ይምጣ። ምንም ችግር የለም። የሚያሳፍር ነገር የለም። በትክክል እንደው እያየሁ ነበረ። በጣም አምረሻል። ማን ነው ቀሚሱን ዲዛይን ያደረገልሽ? በጣም ይቅርታ እኔ በጣም አልተዘጋጀሁም። ለብዙ በጣም ቢዚ ነበርኩኝ። ምን እንደብለብስ ማላቀም ነበረ። ቦሌ መንገድ ላይ እህቴ ስትሄድ የልብስ አይተዋለች ካሜራ አንስታ ላከችልኝ። ሉክስ ቢዩቲፉል አይ ሰድ ኦኬ ሳልሞክረው መቀሌ ድረስ መጣ። ወከርኩት ኢት ዋስ ፋይን። ትንሽ ኦልተሬሽን ያስፈልጋው ነበር እንደምፈልገው ባይሆን አት ሊስት ኢት ሉክ ግሬት። ስለዚህ አለባበስ እንዴት ነው አንተ አደለ ያ ልጅን በተመለከተ ግን ያ ልብስ እንግዲህ በጣም ከመወዳቸው ልብሶች ነው እና ልጄ ብዙ ምርጫዎች ነበራት። ያንግ ነች የፈለገችውንም ብታረግም ያምርባታል። ሆኖም ግን ምርጫዋ እሱ ነበር። ኢትዮጵያዊ ሴት መሆን አለብኝ። በቅርቡ መጣሽ ቤተ መንግስት አቀባበል ተደረገልሽ። አሁን ደግሞ ሰማ በመከተል ከንቲባው ደረጃ እንደው ምክትል ከንቲባ ሁሉ የወራ አበባ እንትን ፓድ የመሸለም ሁሉ እቅድ ያላቸው አንድ ትልቅ ፕሮግራም ሁሉ ታስቧል የተባለ ነው። አቀባበላችን እንዴት አገኘሽው? በጣም እጅግ ደስ የሚያሰኝ ነው። በተለይ በሀገር እንደዚህ አይነት ክብር ስታገኝ እንግዲህ ሀገራችንን ምን ቀይረው እኛው ራሳችን ነን። የሌላው ሰው መጥቶ ለጊዜው ነው የሚቀይርልን፣ ጊዜያዊ ነው የሚፈታልን። በዘለቀታው ግን የምንፈታው የሀገር ጉዳይን ራሳችን ነው። ስለዚህ የኔነትን አለንበት እኛም ከጎንሽ ና የል የሚለውን ስላረጋገጡልኝ እጅግ አድርጌ አመሰግናለሁ። ክቡር ፕሬዚደንት ባደረጉልኝ አቀባበል በተነጋገርነው የዚህ ጉዳይ በእውነቱን አብረን እንሰራለን፣ ይሄ ጉዳይ
ጉዳይሽ ብቻ አይደለም የሀገር ጉዳይ ነው ስለተባለ ይሄንን ነበር መጠብቀውና it's never too late አሁንም ቢሆን ከዚህ በኋላ አብረን ከሰራን ይሄንን ችግርን ብቻ ሳይሆን ሌላም ችግሮችን የሀገራችን ችግሮችን ማንኛውም ችግር እንደምንፈታ ባለሙሉ ተስፋ ነኝና ኩር ከንቲባውም ኢንፐርሰንም ባላገኛቸው ትንሽ ቢዚ ነበሩ ትናንት ግን በሚቀጥለው ዝግጅት በጣም ደስ የሚያሰኝ ፕሮግራም ነው የሚያዘጋጁት ያለው ያው የጀግንነቱንም የክብር አቀባበል እንደሚደረግ ተነግሮኛል ከዛም አልፎ ግን እስከ 700 ሺህ ሞዴሶችን ለማሰባሰብ መግቢያው ወደ ኢቨንቱን ሞዴስን ገስተንም ተይደው ስለዚህ ሰይፉዬ ፕሊስ እንዳትረሳ የምትችለውን ያክል ይሄን የስቱዲዮን ያክል ሆፕፉሊ ማርያም ሰባ ሞዴስ ትገዛለ ብያምናለሁ ሞዴሱን ገስተ ወደ መግቢያ የፈለከው ከዛ ሞዴስ ደግሞ ወደ ደሃው ህብረተሰብ ይከፋፈላል እስከ 200 ሺህ ፓንቶች እስከ 700 ሺህ ይሄ ቅትልቅ ነው ግን ምን እናሳካው እኛው ነን የማይቻል ነገር የለም 50 ሎሚ ኳይነት ነው አብሶሉትሊ የ50 ሎሚ ታሪክ በዚህ ደገማል ይያስባለው በጣም ኮርተን ብሻል ፍሬዌኒ እነቱን ለመናገር ከገጠር ከትግራይ ገጠር ተነስተሽ እስከ አሜሪካን ከአሜሪካን ተነስተሽ ደግሞ አሁን በደረሽ በሰራሽው ስራ በአንቺ ደግነት በመላው ዓለም እሱ ብቻ አይደለም አንዳንዴ ሰው ቀናን ብቻ ካልኩሌት አድርጎ ከሄደ ላይሳካለት ይችላል ደግነቱን የተከተለ ሲሄድ ደግነት ይከፍላል እኮ የሚባለው ይሄ ነው ደግነትሽ ከፈለሽ እና ካንቺ አልፎ እንግዲህ እኛም ኮራን አሁን እንደ ሴት ልጅ አባቶኝ ነው ማወራሽ ትምርት ሰጠሽኝ ይሄ ነገር ባይኖር ኖሮ እርግጠኛ ነኝ ልክ እንደ አባቶቼ እኔም ከልጆቼ ጋር አላወራም ነበር በትምርት ቤት ካሪኩለም ውስጥ እንዲገባ ተደረገ አሁን ሞዴስ በሚገርም ሁኔታ የቅንጦ ተቃ ነበር እስከ ተወሰነ ጊዜ ድረስ እኮ ይቀርጥ ነበር አሁን ታገላችሁ እንዳይቀርጥ ያረጋችሁት ያረገን ነው እየተታገልን ነው እንደሚሆን ደሞ ባለሙሉ ተስፋ ነኝ የሴት ልጅ ችግር ሲፈታ ያገር ችግር ይፈታል አብሶሉትሊ እንዳንቺ አይነት ጀግኖች በስተው ለማየት ያብቃል አመሰግናለሁ እንግዳይ ስለሆንሽ ከልብ ነው ማመሰግነው እግዚአብሔር ያክብርሽ በደግነት ሽቀጥ ለብዙ ሰዎች አባትሽ ላንቺ አራያ ሆኑ አንቺ ደሞ ለብዙዎች አራያ ትሆኛለሽ በያስባለሁ ረጅም እድሜ ከጤንነት ጋር መኝልሻለሁ ለምጀገጅ ጋር ያመሰግናለሁ አንድ ጥቅስ የጄ ኤፍ ኬነዲ ሳልናገር ማለፍ አልፈልግም ያቀድሞ የአሜሪካን ፕሬዚደንት ለሀገሬ ሀገሬን ምን አረገችልኝ ሳይሆን ለሀገሬ ምን አርጌ ለለፍ የሚለውን በማስታወስ ሁላችንም ለዚች ደቂቃ ውስጥ ዝም ብለን ካሰብን የላይፋችንን ፐርፐስ እናገኛለንና እጅግ አርጌ አመሰግናለሁ ሰይፉዬ አክብረህን በዚህ በስቱዲዮ በሚያምረው ስቱዲዮህን ስለጋበዝከኝ አመሰግናለሁ ከአሁን በኋላ ማብረህኝ እንደምትሰራ ባለሙሉ ተስፋ ነኝ ለሁሉም ኢትዮጵያዊ ለቮት ለሰጠኝ ሁሉ ዓለም ውስጥ ያለው እጅግ አርጌ አመሰግናለሁ ሲኤንኤን አሁንም እጅግ አርጌ አመሰግናለሁ ለድምጻችንን እንዲሰማ የሴቶችን ችግር እንዲፈታ ላረጋችሁልኝ ሁሉ እጅግ አርገን እናመሰግናለን ሀገራችንን እግዚአብሔር ይባርክልን ሰላም ያርግልን እጅ ጋር ያመሰግናለሁ እግዚአብሔር ይባርክሽ ታንኪዩ አመሰግናለሁ ፍሬኒ ኦ ሰይፉ